ሚያዝያ 26 2013 ዓ.ም በድንገተኛ ህመም ከዚህ ዓለም በሞት የተለዩት የአማራ ክልል የቀድሞው የፖሊስ ኮሚሽን ኮሚሽነር አበራ አዳሙ የቀብር ስነ ስርዓት በባህር ዳር ከተማ ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን ተፈጽሟል። በቀብር ስነ ስርዓቱ ላይ የኮሚሽነሩ ቤተሰቦች፣ ወዳጆች፣ የቀድሞ የስራ ባልደረቦች እንዲሁም የአማራ ክልልና የፌደራል ከፍተኛ የስራ ኃላፊዎች ተገኝተው የአበባ ጉንጉን አስቀምጠዋል። በ1961 ዓ.ም በቀድሞ የጎጃም ክፍለ ሀገር ቆላ ደጋ ዳሞት አውራጃ የተወለዱት ኮሚሽነር አበራ አዳሙ በፖሊስ ሰራዊት አባልና የተለያዩ ኃላፊነት ቦታዎች ሀገራቸውን ማገልገላቸውን የህይወት ታሪካቸው ያስረዳል። ከኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ከተመረቁ በኋላ በአዲስ አበባ ፖሊስ ኮሚሽን ዞን 2 ወረዳ 21 ቂርቆስ ፖሊስ ጣቢያ ተመድበው በወንጀል መከላከል፣ ወንጀል ምርመራ እና በተለያዩ ኃላፊነት ቦታዎች ለአምስት ዓመታት ያህል አገልግለዋል። በኃላፊነት በነበሩበት ሰዓት ወንጀልን በመከላከል ህዝብን በማገልገል ተደጋጋሚ ሽልማቶችን ያገኙ ሲሆን በወቅቱ በነበረው ስርዓት መሪዎች መመሪያን አይቀበልም በሚል ተራ ሰበብ ከሶስት ጊዜ በላይ ለእስር ተዳርገው ነበር። ኮሚሽነር ጥቃትን የመቀበል ስብዕና የሌላቸው በመሆኑ ይህንን በደል በመጠየፍ በቀድሞው የደህንነት ኃላፊዎች ከታሰሩበት ቦታ የተደገሰላቸውን ሞት በማምለጥ ከሀገራቸው ለመሰደድ ተገደዋል። ኮሚሽነር አበራ አዳሙ ከአያቶቻቸው በወረሱት ኢትዮጵያዊ ጀግንነት ህወሓት መራሹን መንግስት በኃይል ለመጣል ወደ ኤርትራ በረሃ በመውረድ የኢትዮጵያ ህዝብ አርበኞች ግንባር የሚባል ድርጅት ከትግል ጓዶቻቸው በመመስረት የወታደራዊ ክንፍ አዛዥ በመሆን ሲታገሉ ቆይተዋል። ኮሚሽነር አበረ የአማራ ክልል ፖሊስ ኮሚሽንን በኃላፊነት በመሩበት ወቅት የተለያዩ ተቋማዊ ማሻሻያዎች እንዲደረጉ አይነተኛ ሚና መጫወታቸውም ተገልጿል። በኮሚሽነር አበረ መሪነት ከተመዘገቡ የሪፎርም ውጤቶች መካከል ጥቂቶቹን ለመጥቀስ ያህል ከለውጡ በፊት የነበሩ የአሰራር ችግሮችን በማስቀረት በኮሚሽኑ ውስጥ የስራ ምደባ በበቂ ችሎታና ክህሎት ላይ የተመሰረተ ብቻ እንዲሆን በመደረጉ በሰራዊቱ ውስጥ ከፍተኛ የሆነ በራስ መተማመን እንዲፈጠር አድርገዋል። በዚህም በርካታ ተተኪ ወጣት ወንድና ሴት መኮንኖች ወደ ኃላፊነት እንዲመጡ ተደርጓል። የህወሓት የሽብር ቡድንን ለመደምሰስ በተካሄደው የህግ ማስከበር ዘመቻ የአማራ ልዩ ኃይል ላበረከተው አስተዋጽኦ ኮሚሽነር አበረ በሰል አመራር መስጠታቸውን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ገልጸዋል። ኮሚሽነር አበረ ቀን 2013 ዓ.ም ጀምሮ ትነግ በእብሪት የከፈተብንን ጦርነት በከፍተኛ ትዕግስትና ፖሊሳዊ ጥበብ በመመከት በሂደት ለተገኘው ወሳኝ ድል የማይተካ ሚና የተጫወቱና ታሪካዊ አሻራቸውን ያኖሩ የህዝብ ልጅ ነበሩ። መንግስት ለኮሚሽነር አበረ ቤተሰቦች አስፈላጊውን ድጋፍ እንደሚያደርግም ገልጸዋል። ለክልላችንና ለህዝባችን ያደረጉትን ሁሉንም አስተዋጽኦ የአማራ ብሔራዊ ክልላዊ መንግስት እውቅና የሚሰጠው መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ከዚህ በኋላም ከባለቤታቸው ከልጆቻቸው ጎን የምንቆምና አስፈላጊውን እገዛ ሁሉ የምናደርግ መሆኑን በክልሉ መንግስት ስም ላረጋግጥላችሁ እፈልጋለሁ። የኮሚሽነር አበራ አዳሙ የሙያ ባልደረቦችና ወዳጆች ኮሚሽነሩ ታታሪና ተባብሮ በመስራት የሚያምኑ እንደነበሩ ምስክርነታቸውን ሰጥተዋል። ኮሚሽነሩ በነበራቸው ቆይታ ተግባቢ፣ ለሰው አዛኝ፣ ቅን፣ የዋህና የይቅርታ ሰው ነበሩ። ይሁን እንጂ ሞት የማይቀር የሰው ልጅ ጽዋ መሆኑን ብናምንም ኮሚሽነሩን በዚህ መልኩ ይለዩናል ብለን ጠብቀን አናውቅም። ሁላችሁ የሀዘናችን ተካፋዮች፣ የኮሚሽነር አበራ አዳሙ አሟሟት በተመለከተ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ እኔ በክንዴ ላይ ያረፈው ወንድሙ በቂ ምስክር ነው። ስለዚህ ህዝባችን ባለባልታ ሳይደናገር ቀሪ አስከሬን ምርመራ ውጤቱን በትዕግስት እንዲጠባበቅ እየመከሩ አበረ ይመኘው ይፈልገው የነበረውን የአማራን ህዝብ ተጠቃሚነት፣ የስነ ልቦና ብርታት፣ የአስተሳሰብ ከፍታና ትልቅነት በማስቀጠል አደራችንን እንወጣ እግዚአብሔር ይርዳል። ኮሚሽነር አበረ አዳሙ የህግ የበላይነት ለሀገራዊ ልማት በሚል ርዕስ መጽሐፍ በማሳተም የህግ የበላይነት ለሀገር ዘላቂ ልማትና ሰላም ያላቸውን አስተዋጽኦ በማሳየት የድርሻቸውን አበርክተዋል። በ52 ዓመታቸው ከዚህ ዓለም በሞት የተለዩት ኮሚሽነር አበረ አዳሙ ባለትዳርና የሁለት ወንድ ልጆች አባት ነበሩ። ለኢቲቪ ዘገባ ሰለሞን ጸጋዬ ባህር ዳር።